የቦረና ዞን ያቤሎ ከተማ ከዕለት ወደ ዕለት የነዋሪዋ ቁጥር እየበዛ ከተማዋም የከተማ መልክና ገጽታ ለመላበስ ከመቼውም ጊዜ በላይ የመሠረተ ልማት ዝርጋታ እየተካሄደባት ትላንትን ዛሬ ላይ የተሻለ ለማድረግ እየተሰራ ይገኛል። አሁን 2 ኪሎ ሜትር መብራት ሰርቶልናል። 3 ኪሎ ሜትርም እየተሰራ ያለው ጥሩ ነው፣ እየተሰራ ነው። ባንስ ድሮ ብርሃን አላየ ነው። ልጆቻችን ብርሃን በከተማ ሌላ ከተማ እያዩ ያሉት አሁን በዚህ ከተማ ስላየን በጣም ደስ ብሎናል። በርከና አከበረ ኩም ለማፍቁደን አፉሬቲ ከሮራ ቡራ ለሚሶማ ፕሮጀክቶት ገርገራ በያዝነው 2014 ዓ.ም በርካታ ማህበረሰቡን ተጠቃሚነት የሚያረጋግጡ የልማት ተግባራትን ስንከውን ቆይተናል። ወደ 20 የሚሆኑ የልማት ፕሮጀክቶችን ወደ ተግባር ስንቀይር ከዚህ መሃል 12ቱ በታቀደላቸው መሰረት ተከናውነዋል። 5ቱ ደግሞ በሁለት ሳምንት ውስጥ ይጠናቀቃሉ። በዚህም ህብረተሰቡ በተጨባጭ ተጠቃሚ ይሆናል። ጥሙራመኒ እንስ ተከላማ ፈለም ቡርቲ ገባባ ከሰትን ጥሙራ ፕሮጀክቶች በተለይ ባለፉት ዓመታት ብዙ ፕሮጀክቶችን ነው እየሰራን ያለ ነው። በዘንድሮውም ዓመት ያው ከተማ አስተዳደሩ ከክልሉና በፌዴራል መንግስት ከሚያገኘው በጀት ጨምሮ ወደ 20 የሚሆኑ ፕሮጀክቶችን አቅዶ ሰርቷል። ወደ አጠቃላይ ወደ 41 ሚሊዮን ብር ወጪ ተደርጎ እየተሰራ ነው። የመንገድ መብራት ባለፈውም ዓመት ተዘረጋለ፣ ዘንድሮውም በሰፊው ያው በዚህ መንገድ ላይ እየተሰራ ነው። የፌዴራል መንግስቱን በጀት ጨምሮ የያቤሎ ከተማ አስተዳደር የክልሉን በጀት መነሻ አድርጎ በ41 ሚሊዮን ብር ወጪ ተደርጎ 20 ያህል ፕሮጀክቶች መስራት ተችሎታል። ይህ እጅግ ለዘመናት ለብዙ ዓመታት አስጨናቂ የሆነ ሰዎች ሁሉ በፍርሃት የቆዩበት ሲሆን በማዕከል የህዝብ ተሳትፎ እጅግ በጣም በስቶ በመነሳቱ ጥያቄ በመቅረቡ እዚህ አካባቢ ያለውም የሰፈሩም ነዋሪዎችና ሌሎችም የዚህ ነገር ተጠቃሚም ያልሆኑት ይሄን ነገር መስራት አለብን በሚል ርዕስ ከህዝብ ተሳትፎ 1 ሚሊዮን ብር ተሰብስቦ ከዛ ከመንግስት ካዘና ደግሞ 5.8 ሚሊዮን ከተሰጠ በኋላ ኦልሞስት በ6.8 ሚሊዮን ብር ይሄ ድልድይ ተሰራ። ከተማዋንም ውበት ለመጠበቅ ከተማ አካፋይ መንገዶችንም በማሳመር ላይ እንገኛለን። የተለያዩ ኮብልስቶኖችንም የጎርፍ መሄጃ ድሬኔጆችን እንዲሁም አንዳንድ ህብረተሰቡንም ችግር ለመፍታት ብሪጆችንም ድልድዮችንም ከተማ አስተዳደሩ በፕሮጀክቱ ውስጥ እያስገባ በዘንድሮ ዓመት በሰፊው እየሰራ ያለበት ሁኔታ ነው ያለው። ኖክ መጋል ከናቲ ከሮሪ ኬና መጋል ከና አካታ እንደ ከተማችን ፕላን የከተማ መሰረተ ልማት ተሟልቶ ከተማዋን ከፍ ባለ ደረጃ ማሳደግ ነው የቀን ከሌት ጥረታችን። በዩአይዲፒና በዓለም አቀፍ ባንክ ድጋፍ እንዲሁም ከፌዴራል መንግስት ጋር በመተባበር የከተማ አስተዳደሩ በጋራ በመሆን እየሰራ እንገኛለን። የያቤሎ ከተማ በከተማ ደረጃ ባለው ግምገማ የልማት ተግባር ለውጥ ደረጃ አጥቶ አያውቅም። ፎካል ፐርሰን ኩደን ጃኩን የፍሳሽ ውሃ መውረጃ አምቦዮች ጨምሮ ውስጥ ለውስጥ የሚያስተሳስሩ የኮብልስቶን መንገዶችን ለያቤሎ ከተማና ለከተማ ነዋሪ ግልጋሎት ይውሉ ዘንድ እየተሰራበት ያለ ቢሆንም ልማቱ ከዚህ በላይ መሆን ይገባዋል ነዋሪው የሚለው ነው። የተለያየ ቦታዎች ይቀራሉ። ስለሚቀሩ የተለያየ ቦታ ስለሚቀሩ መንገድ ማያስገቡ አሉ። አንድ ህመምተኛ በባጃጅ የታመመ ሰው የማይገባበት ቦታ አለ። ያን አይቶ መንግስት ያን ነገር ሁሉ እንዲሰራልን እኛም እንደ ህዝብ ሆነን ከኋላ ከህዝቡ ኋላ ከመንግስት ኋላ ነን ነው የምለው። በፊት ያው የተለያዩ ቅሬታዎች አሉ። አሁን ግን ያው ከተማ አስተዳደሩ በሚሰራው ፕሮጀክቶች ማህበረሰቡ የራሱንም ተሳትፎ እያደረገ ነው። ፕሮጀክቶችንም እየሰራ ማህበረሰቡ ራሱ ለምሳሌ ቅድም ያየነው ድልድይ ሲሰራ ከ1 ሚሊዮን ብር በላይ ነው ማህበረሰቡ አስተዋጽኦ አድርጎ ብር ለቅሞ በህብረተሰብ ተሳትፎ መልኩ ያ ብር ተጨምሮበት ነው እነዛ ልማቶች እየተሰሩ ያሉት። ህብረተሰቡም አሁን ጥሩ ተነሳሽነት አለው። ያቤሎ ከተማ የዘመናዊነት መንገድን ተጋብታ ነዋሪዋንና በተለያዩ ምክንያቶች ወደ ከተማዋ የዘለቀን ሁሉ በተሟላ መሰረተ ልማት ለማገልገል ጥረቷ ይቀጥላል ያነጋገርናቸው ሁሉ ምላሽ ነው። ኖክ መጋላቲ ዳንዲ በበልስ ኦፊስ ከሮር ቀምናችሁ እንደ ከተማችን መንገዶችን የማስፋት በተለይም የውስጥ ለውስጥ መንገዶችን ብትመለከቱ የኮብልስቶን መንገድ እንጂ የአስፋልት የለም። ከ2010 ዓ.ም ጀምረን የውስጥ ለውስጥ መንገድ ስራ ትግበራ በጀት እየጠየቅን ሲሆን 17 ኪሎ ሜትር የውስጥ ለውስጥ መንገድ ለመስራት ቃል ቢገባም ይህ ተፈጻሚ ሊሆን አልቻለም። በቀጣይ እንደሚሳካ ግን ተስፋ አለኝ።